ወደ ህግ ሚዛን ጥንቅራችን ነው የምናልፈው። በደብረ ብርሃን ወንድሙን የገደለበትን መረጃ ይዘናል። ለምን ገደለው? ምን አጋጨቸው? ቁጣቱስ ምን ሆነ? የሚለውን የህግ ጉዳዮች ባልደረባችን ጥላውን ካሳ በተከታዩ ዘገባ ምላሹን ይዟል። ወንጀል የተሸረበበት የግል ተበዳይ ስንታዩ አበበ ነው። ስንታየው በኮልፊ ቀራኒው ክፍለ ከተማ ወረዳ 7 ህጋዊ ካርታ ያለው በ94 ካሬ ሜትር ላይ ያረፈ ጅምር የመኖሪያ ቤት ግንባታ ነበረው። በዚህ ክፍለ ከተማ ወረዳ 09 ይኖር የነበረው ወንጀለኛው ተካዲኖ ሰይድ የተሰኘ የ40 ዓመት ጎልማሳ ለማረሚያ የዳረገውን ጥፋት ይፈጽመው በዚሁ ቤት ላይ ነው። ዛሬ በልቼ ነገ ልሙት በሚል የክፎችን መርህ በመከተል ልክ የሆነ ፕሮጀክት እንደሚገነባና ለፕሮጀክቱ የተለያዩ ሰነዶችን እንደሚያደራጅ አልሚ ባለሀብት እርሱ ይችን ቤት በሐሰተኛ ሰነድ እንዴት አየር በአየር እንደሚሸጥ አሰበ ነው የሚለን የአቃቤ ሕግ መዝገብ። አስቦ ብቻም አልቀረም፣ ተገበረው እንጂ። ይህ ሐሰተኛ ሰነድ አንድ ብሎ የጀመረው ባለርስቱ ስንታዩ አበበ በህልሙ እንኳን ባላወቀበት መንገድ ወንጀለኛው ይህችን በጅምር ያለች ቤት ሽጦ ለውጦ በአቋራጭ ለመክበር ወካይ ስንታዩ አበበ አወቀ ለተወካይ ተካዲኖ ሰይድ የውክልና ሰነድ ያዘጋጃል በሐሰተኛ መንገድ። ለዚህ እንዲረዳው መጋቢት 2014 በሐሰተኛ ወካይ ማንነት ማረጋገጫ መታወቂያ ተጠቀመ ነው የሚለን በፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ክስ መዝገብ። በዚህ የወንጀል ድርጊት በመንደር ውል የስንታዩ አበበ ቤት በሐሰተኛ ውክልና እንዳለ መኩሪያ ለተሰኘ የግል ተበዳይ ይህንን በ94 ካሬ ሜትር ቦታ ላይ ያረፈውን ጅምር የመኖሪያ ቤት ወንጀለኛው በ5,100,000 ብር ሸጠው። ወንጀለኛው ተካዲኖ ከስንታዩ አበበ ያልተሰጠውን የውክልና ሰነድ፣ ሐሰተኛ የመሬት ይዞታ መብት ማረጋገጫ ምስክር ወረቀትና ሐሰተኛ ያለገባ የምስክር ወረቀት በፌዴራል ሰነዶች ማረጋገጫ ምዝገባ አገልግሎት ጽህፈት ቤት አቅርቦ ሽያጭ ማካሄዱን የክስ መዝገቡ አትቷል። በዚህም በሐሰተኛ ሰነድ ግብይት የተፈጸመበት ገንዘብ ወደ ተለያዩ ባንኮች ስለመላኩም በክሱ ተጠቅሷል። አቃቢ ወንጀለኛውን በፈጸመው በሐሰተኛ የተዘጋጁ መንግስታዊ ሰነዶች መገልገል የሙስና ወንጀል ከሶታል። ወንጀለኛው ሳልቀደም በማለት የራሱ ያልሆነውን ቤት ገንዘቡን ተቀብሎ በአካውንቱ እንዳይገኝ በማድረግ ለተለያዩ ሰዎች ማስተላለፉም ተጠቅሷል። በማያውቀው መንገድ በዚህ ወንጀለኛ በጠራራ ፀሐይ ቤቱን ሿሿ የተሰራው ስንታዩ አበበ ግፍ እንደተፈጸመበት አልቀረም። ግብይቱ በሐሰተኛ ሰነድ የተፈጸመ ስለሆነ የፌዴራሉ ከፍተኛ ፍርድ ቤት የጸረ ሙስና ወንጀሎች ችሎት ሐቅህ ተመልሶልሃል ብሎታል። በቅን ልቦና 5,000,000 ብር አውጥቶ ቤት የገዛው እንዳለ መኩሪያ ለወንጀለኛው ተካዲኖ የከፈለውን ብር የሚመጥን ንብረት አሳግደ በፍትሐ ብሔር ተከራከር ተብሏል። የግል ተበዳዩ አገራማን ብሎ 5,100,000 ብር አውጥቶ የሰው ቤት የገዛው እንዳለ መኩሪያ በዚህ ክርክር መነሻነት የወንጀለኛውን ተካዲኖ 2 ተሽከርካሪዎች በማሳገድ ገንዘቡን ለማግኘት እየተሯሯጠ መሆኑን መረጃ አግኝተናል። የህግ ባለሙያዎች እንደሚመክሩት የትኛውም አይነት ግብይት ሲፈጸም ህጉ ምን ይላል፣ መረጃዎችስ ምን ያህል ህጋዊ ናቸው የሚለውን ግራና ቀኝ ማመሳከር ተገቢ ነው። የሆነ ሆኖ ወንጀለኛው ተካዲኖ ሰሞኑን በ11 ዓመት ጽኑ እስራትና 10,000 ብር ተቀጥቷል። ሐሰተኛ መረጃና ሐሰተኛ መንገድ መዳረሻው የከፋ ነውና አልጠግባዩ ወንጀለኛ ሁሉን ትቶ ማረሚያ ወርዷል። ፍርድ ቤቱ 7 የቅጣት ማቅለያዎች ባይዝለት ቅጣቱ ከዚህ የከፋ ሊሆን እንደሚችልም ያገኘነው መረጃ ያስረዳል። ወንጀሉ የተፈጸመው በሰሜን ሸዋ ዞን ደብረ ብርሃን ከተማ ክፍለ ከተማው ጣይቱ ቀበሌው ደግሞ ባቄሎ ልዩ ስሙ ቀይ ምድር። ይህ ዘግናኝ ድርጊት የተፈጸመው ምሽት 3 ሰዓት ላይ ነው። ሟችና አንደኛው ተከሳሽ ወንድማማቶች ናቸው። ሟች ጋሻው ጌታቸው፣ ገዳይ ደግሞ አዲሱ ጌታቸው። የገዳይ አዲሱ ግብረአብር ደግሞ በላይ በለጠው ሲደልል ይሰኛል። ሁለቱም ወንጀለኞች የ22ና የ23 ዓመት ወጣቶች ናቸው። አንደኛው ተከሳሽ አዲሱ ጌታቸው የገዛ ወንድሙን አለኝታውን ማጅራቱን በዱላ በመምታት ለሞቱ ምክንያት የሆነውን ጥቃት ሊፈጽምበት የቻለው በመሬት ምክንያት በመካከላቸው በነበረው ቂም ምክንያት ነው። ለአላፊ ጠፊ ንብረት አይቶ የማይጠግበውን ወንድሙን ሊገድል ተነሳሳ፣ ከመሬቴ አትበልጥብኝም በማለት። ሁለተኛው አባሪ ተባባሪው በላይ በለጠው ደግሞ ሟች ጋሻው ጌታቸው በአንድ ወቅት
فرد بيت كربو مسكرو بنيال بمالت عاكي مو بيت كويوتونو ارسوم بقديو يتساتفهم عدسو جيتاتشو واندمو غاشاو جيتاتشون ليقل سفرا كأننا ساعت لجيتو يوان دمون تابجنوش بما فلالك باكنو بازنو مسكرو بنيال بكالو اللو يميلون ሁለተኛውን ተከሳሽ በላይ በለጠውን በማግኘቱ ነው የልባቸውን ያደረሱት። በደብረ ብርሃን ከተማ ቀይ ምድር በመትባሉ አስፍራ ሟች መንገዱን እንደያዘ ወንጀለኛው ወንድሙ በዱላ ማጅራቱን መጥቶ ጥሎታል። በወድቀበትም ሁለቱ ተከሳሾች እስኪሞትላቸው ቀጥቀጣውት በመግደላቸው ነው የሰሜን ሸዋ ዞን ፍትህ መምሪያ ቃቢግ ነውረኞቹና ጨካኞቹ ወንጀለኞችን በከባድ የሰው ግድያ ወንጀል ከሰሳቸው። ለጊዜው አይደረሰብንም በማለት ለመሸሸግ ቢሞክሩም በፖሊስና በብረሰቡ ትብብር በቁጥጥር ስር ውለው ለፖሊስ ወንጀሉ መፈጸማቸውን በዝርዝር አስረድተዋል። አንደኛው ተከሳሽ ወንድሙን የገደለው አዲሱ ጌታቸው የጥፋተኝነት ፍርድ ተላልፎበት በህጉ መሰረት የቅጣት ማቅለያ ካለ አቀርብ ቢባልም ይህን ማድረግ እንደማይችል በጽሑፍ አሳውቋል። ሁለተኛው ተከሳሽ ቅጣቱ ቢቀልልኝ በማለት አቀረባቸው ቅጣት ማቅለያዎች ስድስቱ ተይዘውለታል። አቃቤ ግን በበኩሉ ይህን ነውር ሆን ብለው መፈጸማቸው በቡድን የተፈጸመ ድርጊት መሆኑና ወቅቱ ደግሞ ሰው እንኳን እንዳይታደገው ምምሽት ላይ መፈጸማቸው ጨካኝነታቸውን ያሳያል በማለት የቅጣት ማክበጃ አቅርቧል። የግራቀኙን የመረመረው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ጥፋተኞቹን ያስተምራል ሌሎችን ደግሞ ያስጠነቅቃል በማለት ወንድሙን የገደለው አዲሱ ጌታቸው በ25 ጽኑ ስርዓት እንዲሁም ሁለተኛው ተከሳሽ ሲሳይ በለጠውን በ14 አመት ጽኑ ስርዓት ቀጧቸዋል። ይህ ብቻ አይበቃም በማለት ተከሳሾቹ ላይ ተላልፈው ቅጣት ወሳኒ ጽኑ ስርዓት በመሆኑ አንደኛው ተከሳሽ ከህዝባዊ መብቱ ለ4 አመት እንዲሁም ግብራብሩ ለ3 አመት ይታገድ ብሏል። ሽሉቱም የደብረ ብርሃን ማረሚያ ቤትም ይህንን ያስፈጽም ተብሏል። ፍርድ ቤቱ በሰጠው ትዕዛዝ ለመሪት በማለት ወንድሙን የገደለውና መስክሮብኛል በማለት በግድያው የተሳተፈ ወንጀለኛ ሰው ለመግደል እንደመከሩ እንዳሴሩ አስተማሪያ ማረሚያ እንደተያዙ ለተመክራቸው ለተዘክራቸው ጠርታቸዋለች። የተሻለ መፍትሄ ይያለ ያልተሻለው መፍትሄ መከተል ውጤቱ ማረሚያ ሆኗል።